ምላሽ እንካል እንደልስተና ከዛ ተጨማሪ እናንተ ብትሰጡ የቀሩት ነገሮችን አካተን ይቀጣ ለተጠየቁት ጥያቄዎች ምላሽ እንስጥ መጀመሪያ ለተነሱት ሐሳቦች ከዚህ በኋላ ለእናንተ እድሉን ከመስጠት በፊት እኛ እዚህ አካባቢ ያለው ይህንን ምላሽ እንስጠትና የተረሱ ነገሮች ካሉ ቻላል ስብሰባችንን ማጠቃለል እንሄዳለን። እሺ፣ በሶስት አባላቶች የተጠየቀው ከኤስኤፍኤን ጋራ ያለንን ግንኙነት በሚመለከት ነው። መጀመሪያ ከኤስኤፍኤን ጋር ያለን ግንኙነት አንድ አባባል አለ። ከዚህ በፊት የነበረ ግንኙነት አስቸጋሪ ነበር። ምንድን ነው የሚባለው? እሳትና ወሬ አንድ ላይ ተለካው። እሳት አንድ ሀገርን እስኪያቃጥል ድረስ ወሬ ሰባት ሀገር ደረሰ ተለታል። ከፌዴሬሽናችን ጋር የነበረው ግንኙነት እንዲህ ሊያደርጉ ነው፣ እንደዛ ሊያደርጉ ነው፣ ለእኛ ሌላ ይነገረናል፣ እነሱ ሌላ። ትንሽ ጋፕ ነበረን። ከዚህ በፊት በነበረውም ሁኔታ ስፖርተኛው ራሱ እዚህ ውስጥ ያለነው ስንቶቻችን እርስ በርስ ምን አይነት ችግር ውስጥ እንደነበርን የምናስታውሰው ፌዴሬሽኑ ብቻ ሳይሆን የነበረው ወሬ ሁላችንንም እርስ በርስ የሚያናቅስ ዘመን ላይ ነበር። ጊዜው መጥቶ ቅድም በአውዲ በኩል ሪፖርታችን ላይ ተገልጿችሁ 2012 ላይ እርክን በሚመለከት ይሄ ማህበር ምን ያህል እንደሰራ ያንን በምንሰራበት ሰዓት የነበረው ሩመር እንዲህ ነው የሚለው ነገር ትንሽ ከፌዴሬሽኑ ጋር የነበረን ግንኙነት ሰፋ ያለ እንዲሆን አድርጎታል። እርስ በርስ እንድንጠራጠር እኛ በእኛ አቆጣጠር ከሆነ እኛ አሁን ያለነው ማባዛት ላይ ነው። መደመርም ያኔ ነው ለመን የዛሬ 6 ዓመት ነው። መለያየት የለብንም አብረን ነው መሆን ያለብን ብለን ይህን ጥያቄ ያነሳ አሁን ጊዜው ሆነና በዛን ወቅት የነበረን እልህና ስሜት ቀዝቅዞ አሁን የመደመር ዘመን ስለሆነ ሁላችንም አንድ ቦታ ላይ ያለ እኛና ፌዴሬሽኑ ኦፊሻል የሆነ ስብሰባ ከፌዴሬሽኑ ጋር አድርገን ፌዴሬሽኑ ይህን ማህበር ሳፖርት ለማድረግ ሙሉ ፈቃደኛነታቸውን አሳይተዋል። ሁለትና ሶስት ቀን ያያችሁት የተተረማመሰ ጉዳይ ዛሬ አዳራሽ አለመከፈቱ ምናምኑ ከነሱ የመነጨ ሳይሆን ከሆቴል አስተዳደሩ ጋር በነበረባቸው ችግር ምንም ማድረግ ስላልቻሉ ዝግጅታችን ዛሬ እዚህም ፎረክለክ እንዲሆን ነበር ፍላጎታችን። ፎረክለክ ላይ ሆኖ ስብሰባውን ተሰብስበን በዚሁ ራት በልተን በዚሁ አምሽተን አንድ ላይ እንድንበተን ነው። ግን እዚህ ሆቴል ውስጥ ምግብ ማስገባት አይደለም ምንም ነገር ማድረግ እንደማንችል ከሆቴሉ ስለተነገራቸው ምንም ማድረግ አልቻሉም። እነሱ የፕሬሸሩን የግድ መቀበል ነበረብን። ስለዚህ ፕላን ቢ ብለን እድሜ ለማህደር ሁሌም እጇ ክፍት ነው። ማህደር ቢ ማታ ልናደርገውና ስብሰባውን እዚህ ማድረግ ነው። እዚህ ለመሰብሰብ ቅድም አይታችሁታል፣ ፕሬዚዳንቱን የፌዴሬሽኑ ፕሬዚዳንት ከእንቅልፍ ቀስቅሳ ነው ይሄን አዳራሽ ያስከፈተ እና ፈልገነው ሳይሆን ሳንፈልገው የመጣ ጫና ዘግሮ በእርግጠኝነት በሚቀጥሉት ዓመታት ከዚህ የተሻለ ግንኙነት ይኖረናል። እዚህ መካከል አሁን ሁለቱ የፌዴሬሽኑ ስራ አስኪያጅ ኮሚቴ አባላት ወጀና ሻፍት አጠገባችናል፣ የዚህ ማህበር አባል ናቸው። ሌሎቹም የማህበሩ አባል ለመሆን ፈቃደኝነታቸውን ሰጥተውናል። ስለዚህ ከፌዴሬሽኑ ጋር የነበረን ግንኙነት በፊት የምንሰማውንና በፊት በወሬ የምናገኘውን ሳይሆን በአሁኑ ሰዓት የተሻለ ግንኙነት ነው። ስለዚህ በእርግጠኝነት ፌዴሬሽኑ የተሻለ ነገር ሊደጉመን እንደሚችል እናውቃለን። ሁላችንም ውስጥ ያለ ነገር ነው። የእናንተም ትብብር ተጨማምሮ የቦርድ አባላት የሆናችሁ ፌዴሬሽን ውስጥ የቦርድ አባላት የሆናችሁ ሰዎች እኛ ብቻ ሳንሆን ሲኒየር ሆናችሁ እንዳቦን አይነት እንደ ገብሩ አይነት ሰዎች ይሄ ማህበር የእኛ ማህበር ነው፣ የፌዴሬሽኑ አካል ነው፣ ፌዴሬሽን ውስጥ ሆኖ የተመሰረተ ነው፣ ተጫዋቾችን ነው የሚረዳው ብላችሁ ስራ አስኪያጅ ኮሚቴውን ሞር ፕሬሽር በመስጠት ከእኛ ጋር በመሆን ፌዴሬሽኑ የበለጠ ነገር የሱፍም አለ ሌሎቻችሁም አባል የሆናችሁ የፌዴሬሽኑ ቦርድ ሜምበር የሆናችሁ ሰዎች እነስምታየው የበለጠ ይህም ማህበር መደገፍ ያለበት ነው ብላችሁ እንድንደገፍ የእናንተን እርዳታ እንፈልጋለን። ሁለተኛ
በባህር በኩል ተነስቶ የነበረ ደረቅ ቦት ቢሰጥ አዳራሽ ቢሰጥ ነው። አዳራሽ እስከዛሬ ተከልክለን አናውቅም። አሁን ዘንድሮ ችግር የመጣብን እንጂ እስከዛሬ ድረስ በዚህ አጋጣሚ እንዲሁም በጣም ላመሰግን ፈልጋለሁ። የኤስፍን ሴክሬታሪ ያሬ ሳልጠይቀው አዘጋጅቶ ነው የሚጠብቀኝ ሁልጊዜ። ቡትን በሚመለከት ዘንድሮ አንድ ቡት ተሰጥቶናል። ሌት ቢሆንም በእኛ በኩል ያለው የሚቀርቡት ነገሮች ጊዜ ስላልነበረ ያንን ቡት በ600 ብር አከራይተን ገቢ 600 ብሩ ለማህበሩ ገቢ እንዲሆን አድርገናል። ቅድም በአለማየሁ በኩል የተጠየቀ ሌላው ሁለት ሰዎች ይሄ ማህበር የኳስ ተጫዋቾች ነው ብለው ተመልሰዋል እና እንዲህ አይነቱ ነገር እንዴት መታረም ነው? ይሄ ማህበር ከዚህ በፊት ባገኘነው እንግዲህ አጋጣሚ ባገኘነው መጽሔት ተናግረዋል። የማህበሩ ስም ራሱ በሰሜን አሜሪካ የኢትዮጵያ እግር ኳስ ተጫዋቾችና ደጋፊዎች ማህበር ነው። ኳስ ተጫዋች ያለ ደጋፊ ነው። በእርግጥ የምንረዳው ኳስ ተጫዋቾችን፣ ግን ማንኛውም ደጋፊ እዚህ ማህበር ውስጥ መምጣት ይችላል። የኳስ ተጫዋች ብቻ ይህ ማህበር ክራይቴሪያው ኢትዮጵያዊነት ብቻ ነው፣ ሌላ ነገር የለም። ኢትዮጵያዊ ከሆንክ እዚህ ማህበር ውስጥ መግባት ትችላለህ። ማንም ኳስ ተጫወትክም አልተጫወትክም፣ ኳሱን እስከወደድክና የማህበሩን ዓላማ ቅድም የተነገረውን ሶስቱን ዓላማ የሚፈቅድ ሰው መጥቶ የተጎዳን ለመለመን መጣለት የለም፣ ለምንም ለመርዳት። ስለዚህ ማንኛውም ኢትዮጵያዊ ቢመጣ ማንንም የምንከለክለው ነገር የለም። ግን ያው ያችኑ የማህበሯን ዓላማ እስከደገፋት ድረስ። በመቀጠል አቡ ያነሳው እንዴት አድርገን ነው የወራዊ ክፍያችንን አስተዋሽነት፣ አንድ ነገር እዚህ ላይ መናገር ፈልጎ አሁን እዚህ ውስጥ ሁለት ፈቃደኞች ከሆናችሁ ካርዳችሁን ማህበሩ ነምበራችሁን እንዲይዘው ከፈለጋችሁ ዛሬውኑ ባንክ በቀጥታ ከባንካችሁ ኤቭሪ መንት እንዲወስድ ወይም በአመት አንድ ጊዜ እንዲወስድ ሴት ማድረግ ይቻላል። ይህንን አልሞከርንም፣ ሞክረናል። መጽሔት ላይ ለሚወጣ ፒክቸር ፒክቸራችሁን ላኩልን ስንል ፒክቸራችን ለምን አስፈለጋችሁ ተብለን እንጠይቅ። እንዴት ነው የባንክ ካርድህን ላክልኝ የምለው? ፎቶግራፍህን መላክ ከፈለ እኛ ራሳችን እዚህ ውስጥ ያለነው ሰዎች በሙሉ እውነት እናውራ ካልን ሁሉ ነገር ሰዎች እንዲሰሩ እንጂ እኛ ከመስመራችን አንድ ደቂቃ መውጣት ሁላችንም ከልብ ካሰብ ኢትዮጵያ ውስጥ የተጎዱትን ሰዎች የምናስብ ከሆነ እዛ የተቸገሩትን የምናስብ ከሆነ ሁሉ ነገር ቀላል። ለእያንዳንዱ አባል እዚህ ውስጥ ላላችሁት የዌልስ ፋርጎ ባንክ አካውንታችንን አላክንም? በየከተማው አለ ዌልስ ፋርጎ። ዌልስ ፋርጎ ሄዳችሁ ብራችሁን ከታችሁ ሪሲቱን ፎቶ አንስቶ መላክ ከባድ ነው? አንድ ነገር ለማድረግ ሰው እንዲህ መሆን አለበት ብሎ ለማዘዝ ቀላል። እራሳችን ግን 3 ደቂቃ 4 ደቂቃ ሰጥተን ባንክ አቁመን ወራዊ ክፍያችንን ከፍለን ፎቶ አንስተን መላክ የመጨረሻው ቀላል ነገር ይመስላል። አሁንም የማህበሩ አባል ሆኖ የዚህ ማህበር የባንክ ቁጥር የለኝም የሚል ሰው አሁኑኑ መስጠት እንችላለን። በየከተማችሁ ሆናችሁ ዌልስ ፋርጎ ባንክ ስትፈልግ በየወሩ ስትፈልግ በየ3 ወሩ የአመቱን አንድ ላይ ግን ስማችሁን ላዩ ላይ ጽፋችሁበት ይሄንን ሪሲት የውላችሁ ብላችሁ ሳትገናኝ ቴክስት ብታደርጉ በዛ ቴክስት ገንዘብ ያዡ ስማችሁን ያስገባል፣ ብራችሁን ቼክ ያደርጋል። እና ባንክን በሚመለከት ችግር የለብንም፣ የምንችለውን አልሞክረናል። ግን ከእኛ ትንሽ ከመስመራችን መውጣት ያስፈልጋል፣ ፈቃደኝነታችንን ማሳየት ያስፈልጋል። ሌላው በኤልያስ በኩል የተነገረው ነው። የፌዴሬሽናችን አባላት ምን ያህል ስለዚህ ማህበር ያውቃሉ? በትክክል ይህም ችግር የነበረው በፊት በነበሩት ችግሮች ምክንያት ነው። በቀጥታ እንኳን ለፌዴሬሽኑ መልዕክት ስናስተላልፍ ይህ መልዕክት ለምን በዚህ በኩል ይመጣል ብሎ የሚጠይቁ ሰዎች ፌዴሬሽኑ እና እኛ የነበረን ግንኙነት ክፍተት ስለነበረው ስለዚህ ማህበር ስንቶቻችን ነው ፌዴሬሽኑ ጋር ሄደን የምንገልጽ? ስንቶቻችን ነን? ስለዚህ ይሄ ማህበር ማለት እዚህ ጋር ያለነው የሰባታችን ነው፣ የዚህ ውስጥ ያለነው ሁላችን። ስንቶቻችንን ፌዴሬሽኑ ጋር ሄደን ስለዚህ ማህበር ምን እናቀር? እና ማህበሩን ማስተዋወቅ እያንዳንዳችን ኃላፊነት፣ እያንዳንዳችን እዚህ ይሄ ማህበር
በምንም ማለት ማልቁ መቸስ ሰብል ለብንጋ እንኳን ለቆመ ለማና ቆለጭ ሰቡኒ ምናምን እንሰጣለን። ግን የራሳችን ሰው አብሮን የበላ አብሮን የጠጣ ወይም እንደ ሂሮ ስናየ ነበር ቀደም እንዳለ ተናለው ኃይሉ ጎሹ የኛ ሂሮ ነው የምንለው ሁለት እጃችንና ጫማውን ለመያዝ ስንሮጥ የነበረን ሰዎች ኃይሉ ጎሹ የኢትዮጵያ ቡድን ስንት ዓመት የተጫወተ ክብሬ ሸጬ መንገድ ወጥቼ ለምኜ አልበላም ብሎ ዳቦ መብያቶ በሩን ዘግቶ ነው። እንዲህ አይነት ነገር ሊያመን ይገባል እያንዳንዳችን። እነዚህን ሰዎች ካየን ማንም ሰው ባንክ ሄዶ 10 ብር መክፈል ከባድ ነው። አንድ ጓደኛ የምታውቀው ሰው አብሮ የቲም ፎቶግራፍ ላይ የተነሳ ሰው ኢትዮጵያ ባንዲራ ያውለበለበ ሰውዬ እንደዚህ ሆነ ሲባል በእውነት ይከብዳል። ስለዚህ እነሱ እንደዛ የእሱን አይነት ሌላ ሺህ ሰዎች አሉ ኢትዮጵያ ውስጥ የተቸገሩ። እነዛን ሰዎች ካሰብን ከመስመራችን መውጣት አለ እያንዳንዳችን ትንሽ። ስለዚህ ፌዴሬሽናችንን ጋር ያለውን ነገር በተወሰኑ ሰዎች ብቻ ሳይሆን ሁላችንም ይሄ ማህበር መደገፍ እንዳለበትና ማወቅ እንዳለበት መነጋገር አለብን። ከዛ በተጨማሪ በዛሬው ዝግጅታችን ላይ ፌዴሬሽኑን ሁሉ ጋብዘናል። ፌዴሬሽኑ ከየማህበሩ ከየክለቡ አንዳንድ ሰው ቢመጣ ብለን በፌዴሬሽኑ ግብዣ ፕሮግራሙ ላይ ልከናል። በውዝረስነት የተላከ ቦርድ አባል የሆናችሁ ሰዎች በጠቅላላ አይታችሁታል ሌላ ከሆነ። ይህንን ያደረግንበት ዋና ምክንያት የእኛና የፌዴሬሽኑን ግንኙነት የበለጠ የተቀራረበ ለማድረግ እያንዳንዱ ቲም አንዳንድ ተወካይ ከላከ ስለዚህ ማህበር ይሰማል በማለት ነው። ያንን ለማድረግ ግንኙነቱን ጀምረናል። በዛ ላይ ግን በብዛት እንሰራበታለን የተነሳው ሀሳብ ቴጅ። በመጨረሻም በብርሃኑ በኩል የተነሳው ሰጀሽን ነው እሱን እንዳለ እንቀበላለን። ከዚህ በፊት ግን ከፌዴሬሽኑ ጋር በነበረን እንትን የዛሬ ሁለት ዓመት ከሐሙስ ዕለት ገቢ አንዳንድ ብር ከሮብለት ነው ከሐሙስ ዕለት ገቢ አንዳንድ ብር እንዲሰጠን ፌዴሬሽኑ ፈቅዶ 1652 ብር ገደማ የዛን ጊዜ ተቀብለን ያንንም በሪፖርታችን ላይ አቅርበነዋል። ከዚህ በፊት ከገቢው ላይ ግን የእናንተ ሁሉ ትብብር ካለ ሐሙስ ቀን ከሚሆን የአርብ ቀን ገቢ ላይ ቢሆን ለምሳሌ ያለ አርብ ቀን ምን ያህል ሰው ይገባል? አርብ ቀን የሚገባው ከኢትዮጵያ እንዴ ላይ ከሚገባው ላይ ለዚህ ማህበር አንዳንድ ብር ፌዴሬሽኑ እንዲቆርጥ ብናደርግ ወደ 10000 ሰው ገደማ ይገባል፣ 8000 ሰው ገደማ ይገባል እና ገቢያችንም ከፍ ያደርገዋል። እና ሌላ በተጨማሪ አቅም ያላችሁ ችሎታ ያላችሁ እንዲህ አይነት ስራ በመስራት ወይም ሞር ፕሮፌሽናል የሆናችሁ ሰዎች በተለያየ ሙያ ይህን ማህበር ለመርዳት ከፈለጋችሁ ኤኒ ታይም በራችን ክፍት ነው። አይቲ ላይ የምትሰሩ አሁን እዚህ ብዙ ሰዎች አላችሁ። አሁን እንደ ፊት ለፊቴ ስለሚታይ ነው ያሬድ ለአሜሪካ መንግስት ይሰራል። ይህን ማህበር ሀያ ደቂቃ ብትሰጠው በሳምንት ይህን ማህበር በትልቅ ደረጃ አድቨርታይዝ እናደርግ በብዙ እንትን ሊያስተዋውቅልን የሚችል ፖቴንሻል አለ። ብዙ ኢትዮጵያኖች እዚህ ውስጥ ያላችሁ ብዙ ፕሮፌሽናል የሆናችሁ ሰዎች አላችሁ። ግን ትንሽ ከመስመራችን እየወጣን ሁሉንም ሲሄዱ መጠየቅ እንደናንተኛም መጠነኛ ህይወት ስላለችን ከቤተሰብ ጋር ያለን ሰዓት በጣም ጠባብ እና በሙያችሁ ልትረዱት የምንችሉ ነገር ካላችሁ አቅሙ ስላላችሁ ችሎታው ያላችሁ ሰዎች ፕሊዝ በመራቅ ሳይሆን ቀርባችሁ እኔ ይህን ላግዛችሁ ይችላሉ ካላችሁ ለማንኛውም ሰው በራችሁ ክፍት ነው። አመሰግናለሁ። ምናልባት ከፌዴሬሽኑ ጋር ያለን ግንኙነት በተመለከተ ትንሽ ተጨማሪ ነገር እንዲሰጥበታለሁ። ከዛ በፊት ማዲን ሀሳብ ስላለ እንዴት ዋላችሁ? እንኳን ደህና መጣችሁ። እስካሁን ዙሪያ ተገናኘነው ግን ያው ተደማ መረዳ ያስታውቃል። እኔ እንኳን መናገር የምፈልገው ምንድን ነው ስለዚህ ማህበር ትንሽ ድምፄ
ተዘጋጀው እናንተ ዝቀልክ ይሄ ማለት ነው። መጀመሪያ ይሄንን ማህበር ሪኮግናይዝ ማድረግ መቻል አለባችሁ ወይም አለብን። ይሄ ማህበር 10 ዓመት ነው። እነዚህ ምትሎች ጓደኞቼ እኔ ብዙ ሞክረናል ብዙ ነገር ለማድረግ። መጀመሪያ ማህበሩ ጥሩነቱ ማወቅ ብቻ ይበቃል። 10 ዓመት የተሰራው ስራ ያው ፕሮጀክት መልክ ተቀረ መስለር ስላልተገኘ ነው ስላልተሟላ ነው እንጂ የሰራነው ብታይ ዋንጫው ልትሰጡ ነበር ለሁላችንም አንዳንድ ዋንጫ ለእናንተ ብቻ እንደ ዋንጫ ምትወስዱ እኛ የምንወዳችሁን ያህል እናንተ ልትወዱ እንፈልጋለን። ምክንያቱም ይሄ ማህበር ማለት ያው የተሰራው ስራ ወንድሞቻችን እህቶቻችን ከእናንተ ጋር ማሊያ የለበሱ ኢትዮጵያ ማሊያ የለበሱ በክለብ ደረጃ የተጫወቱ እኛ እድለኞች ሆነን እዚህ ሀገር ስለምንኖር ምግብ በዝቶ ዳይት ውስጥ ገባን። እነሱ አንድ ሚል ሳይበሉ የሚሉ ጓደኞቻችን የነበሩትን ሲረዳይ አልጋ ላይ ሆነ እና ግን ይህንን ሁሉ ስና መስዋዕት ከፍለናል። በጣም ውስጤ ቅር የሚለው በእናንተን ቅር ያለ ማት ነገር አለ የምወዳችሁን ያህል ማለት ነው። ምንድን ነው ክፍያ ላይ መከራ ነው። ይሄ ማህበር የሚተዳደረው በእንትን ነው በመዋጮ የራሱ የሆነ ኢንካም የለም። የእናንተን ትብብር ነበረ ስንት ዓመት ይትል ከፌዴሬሽኑ ጋር ያለ ሌላ ነገር ነው እሱ ያው በደንብ እየገባቸው መጡ። ስለዚህ ካሁን በኋላ ችግር እንደሌለብን ያው መንጌም አድርሰውታል። እሱ ደግሞ ፕራክቲስ እንዲሆን ደግሞ የእናንተም ደግሞ እርዳታ ያስፈልገዋል። በጣም እርግጠኛ ነኝ የአሁን 10ኛውን ዓመት እስካሁን በደንብ የተሰሩ ነገሮች ስላሉ ካሁን በኋላ ምንድን ነው የምናደርገው በሚለው ላይ ነው ፎከስ ተናጠፋ ምናምን የሚባለው ነገር ይቆማል ማለት ነው። ይሄ ማህበር ዛሬ ነው የተቋቋመው። ካሁን በኋላ የምንሰራው ነው ያነጋግረን የሚችል እስካሁን ላልገባችሁ ገብቷችሁም ደግሞ በተለያየ ሪዝን ያላረጋችሁ ሰዎች ትኖራላችሁ። ግን አንዱ ጓደኛ እንዳንተ መክፈል ካልቻለ ስለ ማህበሩ ማስረዳት መቻል አለባችሁ። ላይገባው ይችላል ላለመርዳት ቢሆን በክፋት ላይሆን ይችላል። አንዳንድ ሰው ብር መስጠት የማይወዳል ብር እንዴት እንደሚሰጥ ደግሞ የማይችላል እንዴት መስጠት እንዳለበት ግን ኃላፊነቱን ለእናንተ አደራ ሰጥተናል። አሁን በኋላ እንግዲህ የዛሬ ዓመት ምን አይነት ነገር ለውጥ መጥቶ እንደምንገናኝ በጣም ነው የምፈልገው። በጣም እባካችሁ አትዝኗችሁ ትወዷሉ አያስቡት እንዴ ስንት ሰው ኮኖ ሳይፈረዳ የሞተው እኛ እዚህ ሆነን ማለት ነው። በእኛና በፌዴሬሽኑ ላይ ያለውን ግንኙነት በተመለከተ ማህበሩ ከተመሰረተበት ከ2007 ማህበሩ ያው ተመስርቷል። 2009 ላይ ያው ህጋዊ ሆነ መንቀሳቀስ ጀምረን ነበር። ከዛ ጊዜ ጀምሮ ነው ማህበሩ በቀጥታ ከፌዴሬሽኑ ጋር ግንኙነት እንዲኖረው የተሞከረው። ምክንያቱም በቀጥታ ፌዴሬሽኑ ይህ ማህበር ይመለከተዋል። ሁላችንም የምናውቀው የተመሰረተው ፌዴሬሽኑ በእግር ኳስ ተጫዋቾች ስለሆነ እርዳታ ማድረግ ያለበት መስጠትም ያለበት ይህ ማህበር አይደለም ፌዴሬሽኑ እና ያ ይህ ማህበር ያለ እግር ኳስ ተጫዋቾች ስለሚመለከተ ከእነሱ ጋር ያለንን ግንኙነት በዛ ጊዜ ነው ደብዳቤ ልከን እውቅና እንዲሰጠው በዚህ ማህበር ያደረግነው። ግን ምላሽ አላገኘንም። ከዛም በኋላ ይህ ማህበር ከተቋቋመበት ጊዜ ጀምሮ አብዛኞቹ ሰዎች ውስጥ ሳይሆን የተወሰኑ ሰዎች ይሄ ማህበር ፌዴሬሽኑን እንደሚወስደው ሊወስደው ነው የሚባል ነገር
ተብሏል በተደጋጋሚ ያው እንደዚህ ብለን አላል ግን መባል ስላለበት ነው ግን ይሄ ፌዴሬሽን የኛ ነው ወዴት ነው የሚወሰድ የኛማ ፌዴሬሽን የሁላችን ፌዴሬሽን ነው እና ወዴት ነው የሚሄደው የእግር ኳስ ማህበሩ ሊወስደው ነው ይባላል እና ይሄ ራሱ በቂ ምላሽ መሰጠት አለበት ወዴት ነው የሚወሰድ ስለዚህ ይህንን በተመለከተ 2009 ላይ ቺካጎ ላይ በተደረገው የአመታዊ ስብሰባችን ላይ ገብሩ እዚሁ አጠገባችን አለ እንዲህ አይነት ጉመር ሰምቶ መጥቶ ጥያቄውን አቅርቧል። ሌላው እንደሚለው ሳይሆን እኔ እንዲህ ነገር ሰምቻለሁ፣ እኔ ልጆች ናቸው የኛ ወንድማማቾች ነን እንዲህ ሊያደርጉ አይችሉም ብሎ ጥያቄው ግልጽ እንዲሆን ጥያቄውን አቅርቧል እዛ ስብሰባው እና ለጥያቄው መልስ ሰጥቶታል። ይሄ ማህበር አላማውን እያደረገ ያለውን መተዳደሪያ ደንቡ ላይ የሚለው የኢትዮጵያ ሰሜን አሜሪካ የኢትዮጵያ እግር ኳስ ተጫዋቾች እና ደጋፊዎች መረዳጃ ማህበር ነው እና የሚያደርገው ነገር እርዳታ ነው። ገንዘብ እንሰበስባለን፣ እንረዳለን። ዛሬ እንደተሰበሰብነው አይነት ስብሰባ ከዚህ በፊት አድርገናል። የምንነጋገረው በሙሉ ስለ እርዳታ ነው። እንደዚህ ሰው የሚያስለቅሰው እርዳታ ነው የተቸገሩ ስላሉ ያንን ነው እያደረገን። ሌላ ነገር ለማድረግ ታስቦ አያውቅም። ያንንም አይነት አጀንዳ ይሄ ማህበር አያስተናግድም። ስለዚህ ለሁላችን ግልጽ የሚሆን በነበረበት ጊዜ ያው ገብሩ ያን ጥያቄ ጠይቆ ምላሽ ተሰጥቷል። ስለዚህ አሁንም ለሁላችሁም ግልጽ የሚሆነው ይሄ ማህበር እያደረገ ያለው ይሄንኑ ነው፣ ይሄን አስተራመት ያህል። አለበለዚያ እኔም በበኩሌ እዚህ ጋር ቁጭ ብዬ ሌላ ነገር ለማድረግ አላማም የለኝም። እዚህ ያሉ ጓደኞቼ ሌላ አላማ የላቸው። ስብሰባም ስናደርግ ድርጊቱንም ስናደርግ ከዛ ውጭ አይደለም። ጥያቄዎች ተነስተዋል፣ ያንን በተመለከተ ግን ያንንም አይመለከትም። ካስፈለገ እንደዚህ አይነት ማህበር ይቋቋምና ያንን ማድረግ ይቻላል። መጠየቅ ካለብን ማድረግ ካለብን ሌላ ነገር ማድረግ ይቻላል። ግን በአይኖዋችን አይፈቅድም እና አስፈላጊም ደግሞ አይደለም። የእኛና የፌዴሬሽኑ ግንኙነት መጠናከር ነው ያለብን። ግን ለተጠየቀው ጥያቄ በቂ መላሽ ስላላገኘን ነው። እርዳታ ጠይቀናል በየአመቱ እንዲሰጠን። ቅድም ኤልያስ የተነሳው ብርሃኑ የተነሳው ያለ ግን ምንም አይነት እርዳታ አልተገኘም። 2016 ላይ የተሰጠን ቅድም መንጌ እንዳለው 2604 ብር ከ5 ብር ገቢ ላይ አንዳንድ ብር ተሰጥቶናል። ያን ያለ ግን ያ ነገር መቀጠል አለበት። ከዛ በኋላ አሁን በተመረጠው አዲሱ ፕሬዚዳንት እና ሌሎችም ተመርጠው የዛሬ 5 ወር ከኛ ጋር የአንድ ሰዓት ተኩል ሚቲንግ አድርገናል ከኤስኤፍኤን የስራ አስኪያጅ ኮሚቴ ጋር። ጥሩ የሆነ ተስፋ የሚሰጥ የሚያስደስት ስብሰባ ነበር። እነሱም ጋር የነበረው ኢሞሽን እኛም ጋር የነበረው ኢሞሽን በጣም ጥሩ ነበር እና በዛ ስብሰባ ላይ ያለንን ማህበሩ ምን ይመስላል የሚለውን ነገር ሰምተውታል። የሰሙት ከሌላና ከዚህ ከስራ አስኪያጅ ኮሚቴ የሰሙት ነገር የተለያየ ነገር ነው። የሚያውቁት ያውቃሉ፣ የማያውቁት ደግሞ አውቀዋል። እና ግልጽ የሆነ ነገር ነው የሚሰራው። ያለንም ነገር ይሄን ነው። ያንን በማወቃቸው የስራ አስኪያጅ ኮሚቴው የዚህ ማህበር አባል ሆኗል። ከዚህም አልፎ ኦጂ የሁለት ዓመት ወደኋላ ተመልሼ መክፈል አለብኝ ብሎ 240 ብር የሁለት ዓመት ከፍሎ ከዛም ሌላ የኤስኤፍኤን የዚህ ፌዴሬሽን ፕሬዚዳንት አብይ ይህ ስለዚህ ማህበር በደንብ ነው የማውቀው፣ ሲመሰረት አውቃለሁ፣ 10 ዓመት ሙሉ አውቃለሁ፣ ግን አልተሳተፍኩም አልከፈልኩም ብሎ ወደ 10 ዓመት ወደኋላ ተመልሶ የ1200 ብር ለመክፈል ፈቃደኛ ሆኗል። 10 ዓመት እስካሁን አላስገባም። እና ያለው እንትን ይሄ ነው። ተሞክሮ በእኛ በኩል ቅድም ያነሳችሁት ብዙ ነገሮች ተሞክሯል። ወደ እናንተ የምንመጣ ነበር፣ ማዕድ ያስቀምጠዋል። ወደ አባላት ጥያቄ ካለ ማህበሩ ያደረገው ነገር ካለ መልሱ የምታገኙ እኛን በመጠየቅ ነው። ትክክለኛው መልስ የሚገኘው እኛ ጋር። ሌላው በሚለው ከሄዳችሁማ ማህበሩ የሚፈርስበት መንገድ ነው የሚበዛው። ግን ከእኛ እኛ ጋር ከመጣ ጥያቄ ትክክለኛ መልስ ይመጣል። እኛ ጋር ስህተት ካለ እኛ ፈቃደኞች ነው ይቅርታ ለማድረግ ስህተታችንን ለማረም። እናንተም እንደዚህ አይነት ጥርጣሬ ካለ ወይ ሌላ አይነት አመለካከት ካለ አምጡት ወደ ኢትዮጵያ።
እና መልሱን ታገኛላችሁ እና በብዙ መልኩን ያሞክራል ትንሽ ክፍተት መስራት ያውቡለንም ጥያቄያቸውንም ሳምታል መልስ ተነስቷል አዎ እንዲነበር የመሰለን ያው አብዛኛው ግን ይሄ ማህበር እኔ በእርግጠኝነት ነው የምናገረው ማህበራችን መስመሩን አልሳል ከተጀመረበት ጀምሮ እስካሁን እስከዛሬው አካል ድረስ አላማውን አልሳል ከዛ ውጪ ምንም አይነት ነገር እያስተናገድናል እና ይሄ ስብስብ ለመጀመሪያ ጊዜ ነው ይመስለኛል ይሄን ያክል ያለው እንትን ወደኛ የመጣ ግን ከዚህ በላይ መሆን አለበት ያም የሆነው በሁለታችንም መሃል በአባራችንና በስራ አስኪያጆቹ መሃል በፌዴሬሽኑና በዚህ ማህበር መሃል ቅርበት ሲኖር ማሳደግ ነው ስለዚህ ይህንን ለማለት እወዳለሁ አንድ ነገር ካለ ወደኛ መምጣት አለበት የሰማችሁትን እርግጠኛ ሳይሆን ወደ ሌላ ሰው ከመውሰድ ጥያቄ ካለ ወደኛ የመጣ ጥሩ ነው ለተደረጉት ነገሮች በሙሉ በጣም አመሰግናለሁ የሚቀጥሉትን ነገሮች አረጋግጠና በእናንተ በኩል ጥያቄ ባስተያየት ካለ ተቀብዬ በመጨረሻ እሄዳለሁ ምንድነው አንድ ግሪት ሲቋቋም ያቸረን ያለችን ቦታችን ይወጣል አሁን ከማየው ያቸረን ፕሮግራሞች ናቸው የተቸገረ ተጫዋች ካለ ለመርዳት እሱን ለማቋቋም ለሞከር ግን ሎንግ ተርም ደግሞ ፕላን ያስፈልገናል ብዬ አስባለሁ እንግዲህ ካሁን ከምሰማ ያለው ምክንያት ምንድን ነው ዮሐንስ የምትመልከል ያስፈልገናል ይሄ ኢትዮጵያ ውስጥ ሴንተር ያስፈልገናል ምንድን ነው ያ ሴንተር የሚያደርገው ተጫዋቾች ሪታይር የሚያደርጉበት ጊዜ ይገናኙበት የሚችሉበት ሪታይር ቢያደርጉ ሊሰሩ የሚችሉበት እንደ ኮፊ ሾፕ እንደ ምግብ ቤት የራሳችሁን ስንታችሁ በብዙ ጊዜ አሁን ለሀገራችሁ ያገለግላችሁ ተጫዋቾች አላችሁ የራሳችሁን ጋደር ያስፈልገናቸው እናንተ የኢትዮጵያ ምቆች ናቸው ኢትዮጵያ ብዙ ነገር አላቸዋል መተን ሴንተር ካለን ኢትዮጵያ ስንሄድ ከመንግስት ጋር ድርጅቱ ጥሩ ግንኙነት ካለው አሁን እንደምናደርገው ግንኙነት ሴንተር ቢኖረን ያ ሴንተር ፕሮቫይድ ማድረግ ይችላል አንዳንዶች ሳይኮሎጂካል ፕሮብሌም ካላቸው ፕሮፌሽናል የሆነ ሰርቪስ መደረግ የሚችልበት ነገሮች መፍጠር እንችላለን በዚህ ላይ ኢንካም ጀነሬት ማድረግ የሚችልበት የራሱ የሆነ ተቋም ሊሆን ይችላል ብዬ አስባለሁ ስለዚህ የአጫጭር ጊዜ ፕላን እና የረጅም ጊዜ ፕላናችን ውስጥ ይህን እንፋታት እየላስገድ እኔም ራሴ አሁን ልደመር ነው የመጣሁት በእርግጥ እኔም አሁን ውስጥ በወንድም ምክንያት እናንተ እኔ እንደ አጋጣሚ በወንድም የመሪሆነ ወንድም ነኝ በአጋጣሚ ሙሉ ለሙሉ መሳተፍ የጀመርኩት አክቹዋሊ አመሰግናቸዋለሁ ከቤገስ ስለሆኑ ሁለቱ ወንድሞች ናቸው አፕሮች አድርጉት ይህም ታዲ አለ ፍቃደኝ ይሆኛል እኔ በብዙ ነገር አትሊስት ልረዳችሁ እንዛለ ማለት ነበርሳሚ እሱን እንደነዚህ አይነት የኔትወርክ ድክመት አለ ፒአሩን ማሸናከር መቻላለ አሁን ወንድሞ የጠቀሰው እሱ ብቻ ነው የራሳችን ሬዲዮ ኔትወርክ አለ እሱንም ማዘጋጀት ለምን ችሎታ ያላቸው ሰዎች አሁን በሚዲያ አካባቢ አሁን ሰዓት ላይ የሚናገሩ ምንድን የኢትዮጵያን ፌዴሬሽን ላይ አናውንስ የሚያደርገው ማለት ነው እሱ መጠቀም ይችላል እና ሚዲያ እንዲኖረን ብዙ በአንዴ ለመነሳሳው ያሉት ሚዲያዎች መጠቀም ይችላል ከሰዓትም መጠቀም ይችላል ዋይና አባ ሚዲያ ኤቭሪቲንግ አሁን ተደምረን ያለ ለአንዴ ኔትወርክ መጠቀም ይችላል በዛ አካባቢ ሙያ በኢንጂነሪንግ ስለሆነ ለመረዳችሁ ይችላል እንኳን ወዲም ይሰማችኋል አለ ድምፅን ዝቅ አድርገው እኔ እንኳን በቅድሚያ አብዲ ተናገራቸው በኢትዮጵያ ውስጥ የህፃናት እንትን ይከፈታል ፕሮጀክት ይኖረናል ላለ ሁኔታ ጥሩ ነው በዛ ላይ የግዴታ ያንን ነገር አትኩረን መስራት አለብን ያን ማለት ለእኛ ብቻ ሳይሆን ለሀገራችን እንችላል እናዋለን ሀገራችን ትንሽ ድክመት አለ ሌላው ደግሞ መጀመሪያ ደግሞ እዚህ ያለነው ደግሞ ማቋቋም መቻል አለብን እንዴት ነው የምናቋቁመው ነው ራሳችን ደካማ ሆነናል አሁን አይታችሁት እንደሆነ ከድሮ ከነበረው እንትን
የቀነሰ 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 ለምን የሰውም እድሜ ይጨምራል የሚፈልገውን እንትን ማድረግ አይችልም ወጣቱም ደግሞ የሚያስተምረው ሰው ይፈልጋል ትክክለኛውን ትምህርት ማግኘት አለበት በዛ ነው ማደግ የምንችለው ሁላችንም እና የእኛ ልጆች በአንድ ላይ ሆነው ጥሩ ሁላችንም ብንሰራ እዚህ ካሉት ውስጥ መሀል ለምሳሌ ብዙዎቻችን በእውነት በብሔራዊ ቡድን የነበርን በየሀገራችን በየስቴታችን በዚህ በእግር ኳሱ ፌደር በእንትን እዚህ የእኛ ማህበር በሱ ተወካይነት በአመት 20 ልጆች በየስቴቱ ፋንድ ሬዚንጉ እንዴት ነው የሚመጣው ከተባለ በጣም ቀላል ነው። በዚህችው ቀን እኛ ለአመቱ በሙሉ ላለው እንትን ፋንድ ሬዚንግ አድርገን እንትን ማድረግ እንችላለን። ብዙ ነገር የምናደርገው ነገር የለም። ለልጆቹ ቤተሰቦቻቸው እዚህ ላሉት በተለይ ቤተሰቦቻቸው የምግብ ምናምን ችግር ስለሌለ ምንገዛው ማቴሪያሉን እና አሰልጣኞቹ ደግሞ እዚህ ስንት የተሟሉ ብሔራዊ ቡድን ውስጥ ያገለገሉ እንደዚሁም ደግሞ በፍላጎት እንትን ጥሩ ጥሩ ባይጫወቱ ብሔራዊ ውስጥ ጥሩ ጥሩ ተጫዋቾች አሉን እና ከዚሁ መጀመር አለብን ከኛ እና ሀያ ልጆች በየአመቱ እየጨመርን ብናደርግ አንደኛ የእያንዳንዱን ስቴት እንትን እንጨምራለን እንትን ይላል ይዳብራል እና ጥሩ ጥሩ ኢትዮጵያን ተጫዋቾች ማግኘት ይችላል። ሌላው ደግሞ ዛይታችሁ እንደሆነ ብዙዎች ብዙ ጊዜ ህጻናት ልጆች ሲሽከረከሩ ኳስ ይዘው የሚጫወቱ እዚህ ላለችው 5 ቀን እንኳን እኛ ሁላችንም ተባብረን በየቀኑ የአንዳንድ ሰዓት ሲምፕል የሆነች ሴሚናር መስጠት እንችላለን። የዛን ጊዜ ለሚያዩት ቤተሰብ ያንን በሚያዩበት ወቅት ደስተኛ ሆነው በየአመቱ በየስቴቱ ሲኬድ እንደዚሁ እየሄድን እንደዚሁ ቢዝነስ እና እዚህ መቶ ፎር ሹር 100 ልጆች እናገኛለን። እዚህ በየውድንትን ጊዜ ይመጣሉ። ሜዳው አለን፣ ጊዜውም አለን። ያቺን እንትን እያደረግን እያሰባል። በዚህ ሁኔታ ብንሄድ የእኛም እድገት ትልቅ እንትን ይኖራል። ተጫዋቾችም የማግኘት እድል ይኖረናል። በተለይ በየስቴቱ ያላችሁ ባለሙያዎች ስንት አላችሁ? እንደምንም ብለን 20 ልጆች ለማሳደግ እንሞክር። ተጣጥረን ምን አለበት አንድ ሰዓት ሁለት ሰዓት ብናጠፋ ከነሱ ጋር ትልቅ ነገር ውስጥ እናገኛለን እና እዛ ላይ መበርታት አለብን። ያ ሲያድግ ተጫዋቾቹ እና የቡድናችን እንትን ሁኔታ ሲያድግ ማህበር አደገ ማለት ነው። ለምን ትልቅ እንትን ይኖራል እና በዚህ ብንበረታ ትንሽ ትልቅ ጥሩ እንትን መሰለኝ። በእውነት በጣም ደስ የሚል ነገር ነው። እኔ ወደ እናንተ ስመጣ ሁለተኛ ነገር ነው። ዘላለም ፕሮግራም በነበረው ሰዓት የእውነተኛ ኢትዮጵያዊ ስሜት ፍቅር ስቴድ ያለን ያደረጋችሁ እኛዛ ብዙ ፍቅር፣ እንባው፣ ደስታው ሁሉ ነገር ከዛው ቢ ነው። በቃ እንደው ማየት አለብኝ። አሁን የመጀመሪያ ታይሜ ነው ይህንን ፕሮግራም እንኳን ልሳተፍ የመጣሁት ወደዚህ ሀገር። ግን በጣም በቃ መቼ ብላቆመ ማልችል ነገር ነው። ፍቅራችሁ፣ ስሜታችሁ፣ ሁሉ ነገር ያለው ደስ ይላል እና የሁላችንም ስሜት እዚህ የምንሰራው ስራና የምንረዳው ነገር በጣም ትንሽ ነገር ነው። ምክንያቱም ሁላችንም ሰርተን ነው የምናድረው። ብዙ እንዳሹ እናገኛለን፣ እንበላለን፣ እንጠጣለን፣ የፈለግነው እንለብሳለን። እዛ ደግሞ ያሉ ወገኖቻችን ባላቸው ችግር አንጻር ተጨቁነው ተበድለው የሚኖሩ ስለሆኑ እኛ ባለን ነገር ዛሬ ዜጎቻችንን እንርዳ በማለታችን ትልቅ ስሜት ነው። በጣም ነው በእናንተ ደስተኛ ሆነን። ስለዚህ አመሰግናለሁ። ለሁሉ ነገር 1000 ብር ለድርጅታችን ካለ እኔ ብቻ ነበረው ሴት፣ ሌላ ሴቶችም አሉ እየመጡ ነው። እኔ እንኳን ልናገር የፈለኩት ቅድም ስለ አስራት ተነስቶ ነበረ።
ስለሱ ትንሽ ዲቴል እናወራ በጣም ደስ ይለኛል። በዚህ አጋጣሚ መሰለን ለመጀመሪያ ጊዜ እዚህ ስለመጣ እንኳን ደህና መጣ። እና ስለ አስራት አግኛ ማለት ነው እኛ ሲጫወት በደንብ አይተነዋል። የምናውቀው ሰው ነው ያለበት ኮንዲሽን ያው ስለ አስራት አግኛ ትንሽ የሰማሁት ነገር ነበረ። ግን ኢሮፕ ሄዷል ምናምን ሲባል አንድ ሰው ከሀገር ስወጣ ብቻ ማለት ተመችቶታል ማለት አይደለም። እና ስሰማ ብዙ ያለበት ኮንዲሽን ጥሩ አይደለም አሁን ያለው። እና እሱ ላይ እዚህ ውስጥ ካለው ሰው ብዛት አንድ ነገር ማድረግ የሚችሉ ሰዎች ሊኖሩ ስለሚችሉ የተሻለ ቦታ ላይ የሚደርስበትን መንገድ በደንብ ዲቴል ተወርቶ አሁን ከተበታተንም በኋላ ዋጋ የለው። አሁን እያለን ማድረግ የሚቻሉ ነገሮች ካሉና ወይንም መሰለ ሞር ስለ አስራት ክሊር ወይንም ደግሞ ከዚህ በፊት አውጥቷችሁ ከሆነ ስለ እሱ ነገር ዲቴል አውጥተን ያለበትን ነገር ማስተካከል የሚቻልበትን መንገድ ቢፈለግ ጥሩ ነው እላለሁ። ይህንን መረዳጃ ማህበር የመሰረት ነው እኛ ፌዴሬሽኑ ዜግን በግሩን ቆመን ምናደረ ነው እኛ ሁልጊዜ ነባሪያ ሁኔታዎች ይወስናል። ከዛሬ 10 ዓመት በፊት የነበረ ነባሪያ ሁኔታና ዛሬ ያሉ ነባሪያ ሁኔታ ይለያያል። ሁላችሁ እንደምታውቁት እዚህ ውስጥ ያለነው ለረጅም ጊዜ 34 ሰዎች እኛው ነው። ግን ጊዜ ወደ ጊዜ እየተሻሻለ መጣ ነገር አለ። የዛሬ 6 ዓመት ያለው ሁኔታና አሁን ያለው ሁኔታ አንድ አይደለም፣ ተቀይሯል። ጋሳዬ ትልቁ ነገር ትናያለ። እዚህ ማህበሩ ጋር ስንመጣ የማህበሩን ነው ማስንት ማድረግ ያለብን። እንደገና ደግሞ ወደ ፌዴሬሽኑ በምንሄድበት ጊዜ የፌዴሬሽኑ ነው እንት ማድረግ ያለብን። ሁልጊዜ አንድ አይነት አስተሳሰብ ቢኖራችን ይሄ መረዳጃ ማህበራችን፣ ያ ደግሞ ኢትዮጵያን ወክሎ በውጭ ኢትዮጵያኖች የሚያሰባስብ አንድ የሚያደርግ ድርጅት ነው። ስለዚህ እኛ እርዳታ ማድረግ ነው ለወንድሞቻችን የተለያየ ገቢ ምንጭ። ፌዴሬሽኑ ደግሞ እኛ የፌዴሬሽኑ ሊደር ስለሆነ እንግዲህ ደግሞ የግዴታ ኃላፊነት አለ። በፌዴሬሽኑ ውስጥ ያለ ነው በየአመቱ በዛ ኦርጋናይዜሽን ጊዜ ነው የሚሰበሰበው። ስለዚህ ፌዴሬሽኑ ደግሞ እኛው ስለሆነ የተለየ ሰው አለ። እዛ ስንሄድ እንምናስበው እና እዚህ ስንመጣ ናስበው መለያየት አለ። ያ ኢትዮጵያኖችን በውጭ የሚያሰባስብ ይሄ ደግሞ ኳስ ተጫዋቾች እና የተጎዱ ስፖርተኞች የሚረዳ ማህበር ነው። በዚህ መጠ ምንመለከት ይሻላል ተቀም ስብላል። በመጀመሪያ ሰኔ እንኳን ደህና መጣ። ሰለሞን ማታቆት ተራዊ ወደ ተጫዋች አውስትራሊያ ነው የሚኖረው። ሴንቲን መሰል ከዳራ የመጡት ከውጭ ድረስ ከሌላው ዓለም የመጡ የማህበር ምግ እየተቀላቀሉ በሰለሞን በኩል የቀረበው አንድ ኢትዮጵያን ሴንተር ያስፈልገናል፣ የስ ያስፈልገናል። ይህ ፕሮግራም ሞክረናል፣ ሳንሞክረው አይደለም። ኢትዮጵያ ውስጥ አሁን የሱፍ እንዳለው በየጊዜው ነገሮች ይለዋወጣሉ። ኢትዮጵያ ውስጥ እድሜ ለክቡር ጠቅላይ ሚኒስትር መደመር ተብሎ ሁሉ ነገር ቀለለ እንጂ አራት ሆነህ አብረን ማትሄድበት ቦታ ላይ ኳስ ተጫዋች እንደ በፊቱ ተፈልጎ ተሰባስቦ መቆም የማይችልበት ጊዜ ነበር እና የራሳችን ሁሉ ነገር ላይሰንስ የሚባል ነገር ስለሚያስፈልገው ማህበሩ ላይሰንስ ከፍለን አስወጥተናል። ከዛ በኋላ ግን ወደ ኢትዮጵያ በምንሄድበት ሰዓት በነበረው ችግር እዚህ የነበረው በሽታ አገር ቤት ድረስ ገብቶ አገር ቤት ያሉትም የሚመጡት እነዚህ እዛ ሰልፍ የሚወጡባቸው ናቸው እየተባለ የምንፈልገውን ማድረግ ሳንችል ላይሰንሳችንንም ሳንችል እሱን ተቀምጠን ገንዘብ አሰባስበን አሁን ያልከውን አይነት ነገር ራሱን የቻለ ካፌ ሻፕ ኳስ ተጫዋቾች የሚገናኙበትን ሁኔታ ተጫዋቾች ወደ ስራ ፈቶ ነው መንገድ ላይ ከሚለምኑ ወደ ሰራተኝነት ለመለወጥ ፕላን አድርገን ነበር። ይሄ ነው ግን ሁኔታዎች ሳይመቻቹ መንግስትም ሳይመቅርልን በዛ ወቅት ማድረግ አልቻለም። ከዛ በኋላ ላይሰንሱን ይዘው ሲወጡ ሰዎች እንደወጡ ሆነው አዲስ ላይሰንስ ለማውጣት በዚህ አጋጣሚ አዲስ አበባ በመመላለስ 3 ተወካዮች ኑሯቸውን ግማሹን እዚህ ግማሹን እዛ ያደረጉትን
ከማከራችን አቶ ብርሃኑ የፌዴሬሽኑ መስራች ነበርተን ዳዊት እዚህ የቦርድ አባል ሆነ ከኳስ ተጫዋች ጌቱ ከበደ አደርጋል እነሱ በሁለቱ መካከል ያለውን ግንኙነት ያጠባሉ እና ኢትዮጵያ ያለውን ላይሰንስ ያስጨርሳሉ ብለን ያንን ለማድረግ ሙከራ አድርገን በነበረው ሁኔታ ሀገር ውስጥ ባለው ሁኔታ ኢትዮጵያ ኤምባሲ የሚሰረቸንን አንድ ዲሲ ካለው ኤምባሲ ጋር ተነጋግረናል። ላይሰንሳችንን ለማድረግ የሚያስፈልገውን ወጪ እኛ መደረግ ያለበትን እያንዳንዷን ነገር አደርገናል። ወይ አሜሪካ ለዛ የላክንበትን ቀን የጻፍነውን ኢሜል የተመላለሰውን ሁሉ ሊፈታል። በወቅቱ ግን ላይሰንስ ኢትዮጵያ ውስጥ ማግኘት አልተቻለም። ምናልባት አሁን ሁሉ ነገሮች ስለሚለወጡ አሁንም ያን የጀመርነውን ነገር እንቀጥልበታለን። ኢትዮጵያን ሴንተር ያስፈልገናል፣ ያንን ማድረግ እንችላለን። በወንድሜ ብዙ ወር ቅድም ያነሳኸው ሚዲያን በሚመለከት እኔ ስለ ሚዲያ እንዴት እንደሚናገር አላውቅም። ለእኔ ሚዲያው እራሱ የሚፈልገውን ነገር ብቻ የሚያራግ እውነት ከፈለገው ሚዲያ ጋር ቻለንጅ ማድረግ ይችላል። ሰባ የኢትዮጵያ ብሔራዊ ቡድን ኳስ ተጫዋች ከአሜሪካ፣ ከአውሮፓ፣ ከካናዳ ተነስቶ ኢትዮጵያ ውስጥ ሲገባ አንድ ሚዲያ ኢንተርቪው ሊያደርገን አልፈለግም። አንድ ሚዲያ ምንሄደው ለመርዳት ነው እየተባለ አንድ ሚዲያ ለመጠየቅ አልፈለጉም። ምክንያቱም እነሱም ጊዜው የሚፈቅደውን ነገር ነው፣ እንደ ገበያ ነው ሁሉ ነገር ነው። ጊዜ የሚፈቅደውን ነገር ነው መናገር የሚፈልጉት። ጊዜ የሚያስፈልገው ለእነሱ የሚመዝንላቸው ሌላ ነገር ሊሆን ይችላል። በወቅቱ ምናልባት አሁን ከዚህ በኋላ በድጋሚ እንሂድ ተብሎ ሁኔታዎች ቢመቻቹና ተመልሰን ብንሄድ በእርግጠኛነት 90 ሚዲያ መጥቶ ይጠይቃል። ለማስታወስ ሰለሞን ይችላሉ አልችልም የሚል ፕሮግራም ትልቅ ሰይፉ ማንታውን እነሱ የተወሰነ ነገር አድርገዋል። መመስገን ይገባቸዋል። ቪኦኤ የተወሰነ ነገር አስተላለፈ፣ እሱን አውቃለሁ። ሚዲያዎች ግን በትንሽ ጉዳይ ምን ያህል ንግግር እንደሚደረግ እናውቃለን። እንደዛም ሆኖ እዚህ ውስጥ ማህበራችን ውስጥ በረጅም ጊዜ ኢትዮጵያ ቡድን የተጫወቱ ኢትዮጵያን ያገለገሉ ስራ አስኪያጅ ኮሚቴ ውስጥም ኢትዮጵያ ቡድን የተጫወቱና ለረጅም ጊዜ ኢትዮጵያ ቡድን ያገለገሉ ሰዎች ናቸው። እንደዛም ሆኖ መናገር በሚያስፈልግበት ሰዓት እነሱ ለእነሱ በሚፈልጉት መንገድ ስላልሆነ ብቻ በወቅቱ እንደዛ አይነቱ ነገር መደረግ አልተቻለም። ለወደፊቱ የእኛ ግን አላማ ምንድን ነው? ቅድም ተናግረናል። የእኛ ኃላፊነት እዛ የወደቀውን ወንድሞቻችንን ማንሳት ስለሆነ ሚዲያ ጠየቀኝ አልጠየቀኝ እስኪ ሰነችን ድረስ ሚዲያ ላይ ነበረን ሰዎች ነበር። ስለዚህ እኛ ሚዲያ ቢጠይቅም ባይጠይቅም ማድረግ ያለብንን ነገር ከማድረግ ወደኋላ አልተመለስም። ሚዲያ በሚመለከት ቅድም ለሰጠህን ሰጀሽን በሳምሶን በኩል በዛሬ ፕሮጀክት አዘጋጅቶ በእንትን ፕሮጀክተር የምናስተላልፈው ነገር ነበረ። እሱ ቃል ከሰጠን ረጅም ጊዜ ነው። እኛን ለመርዳት እና ለማንከስ ዛሬ በነበረበት ሁኔታ ነው ያንን መጠቀም ያልቻልነው። እነዚህ ሁኔታዎች አሉ። በቢኒ በኩል ያነሳሽው ስለ አስራት ያው ቅድም አብዲ እንዳለችው ነው። ግለሰቦች በየመንገዱ እየዞረ ኪሳችን እንዳንገባ ነው ይሄ ማህበር የተቋቋመው። ስለዚህ ማህበሩ ማድረግ ያለበትን ነገር የሚያስፈልገውን መረጃ ካገኘን በኋላ ማህበሩ ለአስራት መደረግ ያለበትን ነገር ያደርጋል። ቅድም አሊ ካነሳችሁ ነገር ጋር ያደርሳል። ይህንን ነገር ሳናዘት አሁን እኛ የሚጠቅመን ጉዳይ አለ። ቅድም አብዲ አንስታለች እዚህ ውስጥ ያለነው ሰዎች ወደ ሀገራችን የምንወስደው ይሁን ራሳችን የምናደርገው መጽሔቶች የእናንተ ፎቶግራፍ ያለበት የእናንተ ማንነት የሚገልጽ መጽሔት አለ። እንዲህ አይነት መጽሔት ያዘጋጀ ማለት ስለዚህ ማለት የአስር ዓመት ጉዟችን ምን እንደሚመስል ይህም መጽሔት ሁላችንም ከዚህ ቤት ውስጥ ወደ ከተማችን ይዘን መሄዳለን ብቻ እያንዳንዳችን አስር ካልተቻለ ግን አምስትም ቢሆን ይዘን ወጥተን ይህን መጽሔት ማከፋፈላለን። ሰው እንዲያውቀው ራሳችንም ጋር እያንዳንዳችን ገዝተ መሄድ አለብን። እንደገና ከተማችን ውስጥ ላለው ሰው ይህን መሸጣለን። ከዛ ውጭ ቶምቦላ አለ። ቶምቦላው ምናልባት እንደ ፌዴሬሽናችን መኪና መስጠት ባንችልም ግን ከዛ ዝቅ ባለ ዋጋውንም ዝቅ አድርገን ቶምቦላ ማንም ሰው በቀላሉ ሊገዛ በአስር ብር ይሰጥ ግን ኢትዮጵያ ደርሶ መልስ ትኬት አለው። ያንን አሸናፊ የሚሆነው እጣው
ቀደም አብዲ በቁር ተናግሯል። ሴፕቴምበር ላይ ላስቬጋስ ተኳስ ጨዋታ ለነዛ ሲባል አሁንም ኳስ ተጫወታላችሁ እንደ ፌዴሬሽኑ እንዳትሉ። እዚህ ያለነው ኦልዲስ የምንጫወተዋል አደለ? ኢስት ኤንድ ዌስት እንደሚባለው ልክ እንደዛ ሴፕቴምበር ላይ ባለው እረፍት ላይ ቬጋስ መምጣት የምትፈልጉ ከእናንተ መካከል አሁንም ቢሆን ቶርናመንት አለ ጌት ቱጌዘር ለማለት ቬጋስ አካባቢ መታችሁ መጫወት የምትፈልጉ ሰዎች ካላችሁ ቬጋስ ውስጥ ያሉት ቲሞች የሽማግሌዎች ጨዋታ ነው። ወጣትም ይዛችሁ እንዳትመጡ። ኦቨር ፎሪ ከአርባ በላይ ሆናችሁ ብቻ ናቸው እዚያ ጠየ ሁሉም አርባ ላይ ነው የቆሙ እንኳን ተጫዋች ድሜ እንዲወር ብልካፈ በየአራት አመት ነው የሚያደርገው። ስለዚህ ወጣቱም ጆይን ማድረግ እሳቸው ተናግረዋል። እነሱ ማሳደግ ሌላ ነገር ነው እና ከአርባ አመት በላይ ሆናችሁ ኳስ ለመጫወት ታይሚንጉ የሚመቻችላችሁ ከሆነ ቬጋስ ላይ ሴፕቴምበር ላይ ስለሚኖር አብዛኛው እዚህ ውስጥ ያለ ሰው የዛን ጊዜ ስለሚመጣ እጣው ኦን ዘ ፋብሪክ እዛ ሰው እያየ ሰው ባለበት ነው እጣው የሚሆነው። ድርድቆች አይደለም እና ለዚህ ነው ያንን አጋጣሚ መጠቀም የተፈለገው። ቶምቦላ ተሽጦ ስላላለቀ ገና መውጣቱ ስለሆነ ያንን ቶምቦላ ማከፋፈል አይደለም እና ይህ መጽሔት እያዞረን እንሰጣችኋለን በቁጥር በስማችሁ እየተረከባችሁ ስንት ናችሁ? እዚህ ሩም ውስጥ ያላችሁ ማህበራችን እንግዲህ እየረዳ ያለው እግር ኳስ ተጫዋቾችን መጀመር እግር ኳስ ተጫዋቾች ያልሆኑትን መረዳት አይችልም። ምክንያቱም እግር ኳስ ተጫዋች ራሱ ሰፊ ብዙ አሉ መረዳት ያለባቸው እና ብዙ አሉ ያልተረዱ ጀመርን እንጂ ገና ሩብ እንኳን አልሄድም። ስለዚህም ነው እግር ኳስ ጨዋታዎች ላይ ያተኮረው። ይሄ ጥያቄ ወጀ ካልተሳሳትኩ 2009 ላይ ተጠይቋል። መረብ ኳስ ተጫዋቾች እነሱ እንዴት ነው ይረዳሉ ተብሎ። ለዚህ ነው እኛ ራሳችን ላይ ካተኮረ ሌላውም የራሱ ላይ ያተኩሮ ያ ብዙ ኢትዮጵያውያኖችን መርዳት እንችላለን። ስለዚህ እግር ኳስ ጨዋታዎችን ነው የምንረዳው። አንድ ሁለተኛ ደግሞ ገንዘብ አንልክ። ገንዘብ ጊዜያዊ ስለሆነ የማህበሩ አላማ አይደለም አሳክሙ ማዳን ወይ ደግሞ ማቋቋም ነው እና ይህንንም ለማድረግ ብዙ ስልኮች ይመጣሉ ወደኛ። በዛ መልኩ አለ የምናስተናግደው፣ አለበለዚያ በጓደኝነት ነው የሚሆነው። ለዚህም ነው ይህንን ማህበር አዲስ አበባ ላይ የተቋቋመ። እንግዲህ ተረጆቹ እዛ ስላሉ ያ ማህበር እዛ ስለተቋቋመ ማስረጃ ያስፈልጋል። አንድ ሰው ተጎዳ ሲባል ወይ ታመመ ሲባል ማስረጃ ያስፈልጋል። የታመመ ከሆነ የሐኪም ማስረጃ ያስፈልጋል። ያንን ካገኘን በኋላ ነው ወደ እኛ ከመጣ በኋላ ያንን አይተን እርዳታ እንሰጣለን። እዚሁ ከኢትዮጵያ ደግሞ ውጭ ያሉ እግር ኳስ ተጫዋቾች እርዳታ የሚያስፈልጋቸው በአሁኑ ሰዓት እኛ ማድረግ ማንችለው እዚህ ውጭ ያለውን ሰው ማሳከም ከባድ ነው። ያሁላችን ታቀር ቀላል ኢንሹራንስ የሌለው ሰው ከባድ ነው። በግን ለማሳከማችን እንሞክረ ብንፈልግም አንችልም፣ አቅሙ የለም። ስለዚህ ውጭ ያለው ሰው በአብዛኛው የሚደረገው ያው ጓደኝነት የሚረዳውን ያህል ይረዳል። ቪዛ ለማሰጠት ወረቀት ለማስጨረስ እንደዚህ አይነት ጥያቄዎች ቀርበዋል እኛ ጋር። ያንን ማድረግ አንችልም በአሁኑ ሰዓት። ግን ማህበራችን ከተጠናከረና ከሰፋ ያሉት ቦታ የተሻለ ቦታ እዚህ ሀገር መጥቶ በተለያየ መልኩ ሰርቶ ራሱን ማኖር ስለሚችል በዛ መልኩ ስፖርተኛ እኛ ስንመጣ ጀምሮ እናውቀዋለን ሁላችን ነው እንዳለ ጥሩ ምሳሌ በንደዝ ታይ ነው ጥሩ ምሳሌ ነው። ሌሎቻችሁም እንዳላችሁ ሆናል እና ሞር በነሱ ብዙ እግር ኳስ ጨዋታዎችን እያሰባሰበ እንዲረዳ አድርጓል። ግን ይህ ማህበር እንዲስተተቋቋም ይህን ማህበር ካሳደግ ነው ግን አቡራው ለጠየቀው ጥያቄ ለወረቀት የሚሆን ማስጨረሻ እኛ ካመጣ ናቸው። ልክ እንደ ከሪምን ከኬንያ እኛን ያስመጣ ነው። የትኬቱን የከፈልነው እኛ ነን። ለሎየሩም የከፈለው ማህበሩ የተወሰነ ሱሰት ካፍ እንደዛ የማድረግ ግዴታ አለ። አውሮፓም እንዲመጡ ያደረግ ናቸው አቶ ዳንኤል አስገዶ ማለት ነው። ጀርመን ያለው
እሱም ወረቀቱን ገና አላለቀም፣ በፕሮሰስ ላይ ነው። ስለዚህ እንደዛ ያመጣናቸው ምንችለውን ያህል እንሞክር። ተንማ ስላልቆየ ስለሌለበት ተርፊም ሆነ ጀርመን ለመርዳት ሞክረናል። እና እንደዚህ አይነት ነገሮች የሰፉ ነገሮች ስለሆኑ የማህበራችን አቅም ስለሚወስ ነው። በአሁኑ ሰዓት ይህንን ነገር ማድረግ አንችል፣ ግን ማህበሩ አቅሙ ሲኖረው ማስወጣትም ከወጡም በኋላ ደግሞ የሚደረገውን ነገር የሚያዘውን ምክምና ለማድረግ እንዲሁስ እቅድ ውስጥ አለ እና አቅማችን ይወስነዋል። እንደዚህ አይነት ቁጥር ከመጣና ይህንን የበለጠ ደግሞ ካደረግ ነው ብዙ ነገሮች ከመለስ እንግዲህ በአጠቃላይ ስብሰባችንን እንግዲህ እስከ መጨረሻው ከተጀመረበት ሰዓት ጀምሮ ሌት የምንጀምረው እስከ መጨረሻው ደረስ ተቆያችሁ፣ ሁላችሁንም በስራ አስኪያጅ ስም ላመሰግን እወዳለሁ። ከዛ ሌላ እንግዲህ እነዚህ አሁን የተነጋገርንባቸው ነገሮች በሙሉ በወሬ ሆነው እንዳይቀሩ የእናንተን ትብብር ያስፈልገዋል ብያለሁ ቅድምም። የእናንተ አስተሳሰብ ብር ከሌለ የእናንተ መጽሔት መግዛት ከሌለ እና ሌሎች ነገሮች አሁንም እነዚህ የተባሉት የሚረዱትን ሰዎች የመርዳት አቅም አይኖርም። ስለዚህ ሁላችሁም ይሄንን ማህበር እንደ የእኛ የዚህ የስራ ኮሚቴው ማህበር አለ። ይህ ማህበር የሁላችንም ማህበር ነው። ሁላችንም እንደ ራሳችን ሊሰማ ይገባል። እኛ ብዙ ጊዜ ሰምተናል፣ ብዙ ጊዜ ለማረም ሞክረናል። ቴሌ ኮንፈረንስ አድርገናል ከአባላቶቻችን ጋር ከስራ አስኪያጅ ኮሚቴ ብቻ ሳይሆን ከተወካዮቹም ጋር ይህን ነገር አድርገ፣ ግን አብዛኞቹ ማህበራችሁ የምታደርጉት ነገር ነው የሚለው። ይሄ ግን ማህበራችን ማለት አለ እኛ እዚህ ጋር የሆነው ስራውን ለማካሄድ ነው። ሁሉ ሰው ስለማይሰራው እንጂ እኛም እንደናንተን አንድ አይነት ስለ ማህበራችን ስናወራ ማህበራችን ብለን ነው ማለት። የማህበሩን ደግሞ ጥንካሬ ለማግኘት በገንዘብ አቅሙንም ከፍ ለማድረግ የብዙ መንገዶችም እየተሞከሩ ናቸው። ተሳካም አለ ያልተሳካም። ከዛ ግን ሌላው ቀላሉ ነገር ይሄ እዚህ የተባለውን የሰማችሁትን በኋላ ደግሞ መጽሔቱ ላይ የምታነፉትን ነገር አጠገባችሁ ላሉ ጓደኛ መንገድ ነው። ይሄ የሁሉም ሰው ኃላፊነት ያለሙ ቀላሉ መንገድ እኛ እዚህ ጋር ሰብስበናችሁ ከምንናገረው በእናንተ በኩል ይሄ ነገር ቢነገር ቀላል ሌላ 120 ብር መሳመጡ ወይ ሌላ 240 ብር ይመሳል። አሁን እዚህ ያለው አባል በሙሉ ከ50 በላይ ነው ቁጥራቸው። ሁለት ሁለት ሰው ብናመጣ ሌላ በቀላሉ ከ10,000 ብር በላይ በአመት ተጨማሪ ለማህበሩ አመጣ ማለት ምንም ሳናደርግ በመናገር ብቻ መስመራችን አንወጣ ሌላ የምናደርገው አጠገብ ያለው ጓደኛ አለ። እኔ አባል ነኝ፣ አጠገብ ያለው ጓደኛ ግን አባል አለ። ረሽማ በእግር ኳስ ተጫዋች ሆኖ ያንን ነው ያንን ማድረግ ከቻለ ማህበሩ ረዳል ማለት ነው። ለማህበሩ ብዙ ነገር አለ እና እነዚህ ትንንሽ ነገሮች አሉ። ትንንሽ ነገሮች ብዙ ነገር ማድረግ ስለሚቻል እና በድጋሚ ለማመስገን እወዳለሁ ሁላችሁንም። ከመሄዳችሁ በፊት የመጀመሪያ ወርሃዊ ክፍያችሁ የአመታዊ ክፍያ 120 ብራችሁን የ2018 እንድትከፍሉ፣ ከዚህ በፊት ያልከፈላችሁ ካላችሁ ቅድም ተናግሬያለሁ እንደገና የ2-3 ዓመት ተመልሳችሁ ክፈሉ አንልም። እሱን አንስተናል ብለን አሁን በኋላ ያለውን ለመቀጠል እናንተም በጊዜው ከከፈላችሁ በወር 10 ብር ነው፣ በአመት 120 ብር ነው። ከዛ የበለጠ አይሆንባችሁ። እሱን እንድትከፍሉ ለማሳሰብ እወዳለሁ። ከዛ ሌላ መጽሔቱን አቅሙ ስለሌለን የማህበሩ እንዲከፍ ለማድረግ 10 ብር ለማድረግ አስበ ነው ነበር፣ ግን አሁን በተለያየ በኩል የማህበሩ ገቢዎችን እያገኘ ነው። ክብሬም በኩል በሀይሉም ብለዋል። ሌላ ለማድረግ ያሰቧል የአለማየሁ ሲዲያ እና ይህንን 5 ብትገዙ ምናልባት 1 ብር እና 2 ብር ሊሸጥ ይችላል ብላችሁ ልታስቡ ትችላላችሁ። ልክ ነው፣ ግን ይሄ እርዳታ እርዳታ ስለሆነ 5 ብር እንድትገዙ ተንቦላለን። ተንቦላውን ባለፈው ተንቦላውን አዘጋጅተን ሰክሰስ የሆንበትም ለመቶ አባላቱ ይሸጣል። ወደ 20,000 ታርጌት አድርገን ወደ 19,000 ብር ለማህበሩ ገቢ አደርጋል። እና አሁን የማህበሩ የሰንቦላ ዋጋ ባለፈው 20 ብር ነው። የአስቸጋሪ ዲሬክሽን ወርደን ይመጣል። በሃይማኖት
Thank you.